nacimos. የጀርመንና አካባቢው ሀገረ ስብከት ጳጳስ አባታችን ሊቀ ብርሃናት መምህር አባ ያሬድ ምስጋናው፣ የዚህ ታላቅ ደብር አስተዳዳሪ አይንተ እግዚአብሔር ካህናት፣ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት የአምላካችን የእግዚአብሔር ስም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ስሙ ዛሬም ዘወትርም የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚመክርም እግዚአብሔር ነው፣ የሚገስጽም እግዚአብሔር ነው። እኛ ዘወትር በእናንተ ፊት ለፊት ቆመን የምንናገር የእግዚአብሔር ዕቃዎች ነን። እግዚአብሔር አምላክ በዕቃው ተጠቅሞ ሊመክር የፈለገውን ሊያስተምር የፈለገውን በእኔ ያስተላልፍ ዘንድ ለእኔ ምስጢርና ጥበቡን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይስጣችሁ። እንደ እግዚአብሔር ቅዱስ ፈቃድ በዛሬው ዕለት በዚህ ሰዓት የምንማማርበት የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 1 ቁጥር 53 ላይ ያለውን የእግዚአብሔር ቃል ነው። ቃሉም እንዲህ ይላል፣ ከበለስ በታች ሳለህ አየሁህ። እስቲ ሁላችሁም ይህን ቃል በሉ፣ ከበለስ በታች ሳለህ አየው። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረበት ምክንያት አምላክነቱን የገለጠበት ልብንና ኩላሊትን የሚመረምር ጌታ መሆኑን ያሳወቀበት በሚሰማውና በእርሱ መካከል ከሰው ተሰውሮ ሰው ያልተረዳው ምስጢር የገለጠበት ንግግር ነበር። ቃሉን ከቁጥር 46 ጀምሬ በእግዚአብሔር ስም አነባዋለሁ። እንዲህም ይላል፣ በማግስቱም ጌታችን ኢየሱስ ክርስቶስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስ ግን ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስም ናትናኤልን አገኘውና ሙሴ በኦሪት ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አገኘነው አለው። ናትናኤልም በእውኑ ከናዝሬት ደግ ሰው ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ጌታችን ኢየሱስም ናትናኤልን ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ የእስራኤላዊ ሰው ይህ ነው አለ። ናትናኤልም ከወዴት ታውቀኛለህ አለው። ጌታችን ኢየሱስም መልሶ ገና ፊልጶስ ሳይጠራህ ከበለስ ዛፍ ስር ሳለህ አይቼሃለሁ አለው። ናትናኤልም መልሶ መምህር ሆይ አንተ በእውነት የእግዚአብሔር ልጅ ነህ የእስራኤል ንጉሥ ነህ አለው። ጌታችን ኢየሱስም መልሶ ከበለስ በታች ሳላየው ስላልሁህ አመንህን? ከዚህ የሚበልጥ ታያለህ አለው። እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡና ሲወርዱ እንዲሁ ታያላችሁ አላቸው። ስለ ቃሉ
አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ የወንጌል ክፍል ላይ የምንመለከተው መሰረታዊው ዓላማ የበለስ በታች ኑሮ ምንድነው? ከበለስ በታች ያለው ህይወት በእኛ በኑሯችን በክርስትና ህይወታችን የምናደርገውን ጉዞ የምንረዳበትና የጎደለንን ነገር የምናይበት የራቀውን የምናቀርብበት ያልኖርነውን የምንኖርበት ያልታየንን የምናይበት ራሳችን የምንመለከትበት አምላካችን እግዚአብሔር እኛን እንደሚያየን እኛን እንደሚመለከተን በእኛ የህይወት ጉዞ ውስጥ የእግዚአብሔር አይኖች ዘወትር ከኛ ጋር እንዳሉ የምንረዳበት መሰረታዊ ህይወት ስለሆነ የበለስ በታች ኑሮ ምን አይነት ህይወት እንደሆነ ራሳችን የምናይበት ራሳችን የምንመለከትበት በመሆኑ ምክንያት አምላካችን መድኃኒዓለም ኢየሱስ ክርስቶስም ሰዎች ያልተረዱትን ሰዎች ያላወቁትን በሰው ሰውኛው አስተሳሰብ ሊረዱትና ሊያስቡት የማይችሉትን የጠራው እንኳን ፊሊጶስ ባልተረዳበትና ባላወቀበት ሁኔታ ንግግሮች ሲካሄዱ ቃሉን ሲናገር ስለዚህ ምስክርነት ሲሰጥ ናትናኤልም ባለማወቅ ስለ ኢየሱስ ክርስቶስ ሲናገር መጀመሪያ የነበረው አመለካከት መጀመሪያ የነበረው አስተሳሰብ መጀመሪያ የነበረው ዕውቀት ካየውና ከመጣ በኋላ ፈቃደኛ ሆኖ ወደ ኢየሱስ ክርስቶስ ከቀረበ በኋላ ደግሞ የተረዳው ሌላ ህይወት ነበር። የተረዳውን ህይወት ደግሞ እስከመጨረሻው ድረስ ከበለስ በታች የነበረውን አኗኗር ራሱን አስተካክሎ የሾላ ዛፍ ላይ ህይወት ምሳሌ የሆነ ወደ ተለወጠበት ወደ አደገበት በክርስትና ህይወት እስከመጨረሻው ድረስ ወደ አምላኩ ቀርቦ የአምላኩ ቃል በመኖርም በማስተማርም በመምከርም የሰው ህይወትን ወደ መመለስ ደረጃ የመጣበትን ህይወት የምንዳስስበት የወንጌል ክፍል ነው። ጥሪ ነበረ። አምላካችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በሰላሳ ዘመኑ በዮርዳኖስ ባህር በዮሐንስ እጅ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ ከዛ በኋላ መንፈሳዊ አገልግሎቱን በአደባባይ ሲያደርግ ጥሪ መጥራት ጀመረ። ዮሐንስ ወንጌላዊው ጻፈው። እንድሪያስ ጴጥሮስን ፊሊጶስ ናትናኤልን ፊሊጶስ ስለ ኢየሱስ ክርስቶስ ከአንደበቱ ይወጣ የነበረው ከማርና ከወተት ይልቅ የሚጣፍጠውን የወንጌል ቃል በመስማቱ ተደሰተ። ደስ አለው። ውስጡን ሰላም ሰጠው። ቃሉ ሰላም ስለሚሰጥ ቃሉ ነፃነት ስለሚሰጥ ያን ነፃነት ይዞ ይሄ ለኔ ብቻ የሚበቃ አይደለም የኔ የሆኑ ሁሉ ወዳጆቼ የሆኑ ሁሉ ይህንን መስማት አለባቸው ብሎ ይህንን አመነ። ያመነውን ነገር ጓደኛው ወደ ሆነው ወደ ፊሊጶስ ሄደ። ወዳጁ ወደ ነበረው ወደ ናትናኤል ሄደ። ለናትናኤል ንግግር ጀመረ። ስለ ኢየሱስ ክርስቶስ ያገኘውን ሰላም በኢየሱስ ክርስቶስ ምክንያት ያገኘውን ዕውቀት ያገኘውን ሕይወት መናገር ጀመረ። በወቅቱ ግን ፊሊጶስ ለናትናኤል ስለ ኢየሱስ ክርስቶስ በሚናገርበት ጊዜ ክርስትና የእውቀት ደረጃ እንዳለው የምንረዳበት ህይወት ፊሊጶስ ያስተምረናል። ፊሊጶስ የተናገረው ስለ ኢየሱስ ክርስቶስ የሚያውቀውንና የሰማውን ነበረ። ከሚያምኑና ከማያምኑ ሰዎች የተረዳውን በአንድ ላይ አቀላቅሎ ነበር ሲናገር የነበረው ሲያስረዳው የነበረው ሰዎች የሚሉትን ሰዎች የሚናገሩትን ነገር ስለ ኢየሱስ ክርስቶስ የተለያዩ ነገሮች ሲነገሩ ስለነበረ የኢየሱስ ክርስቶስ ወደዚህ ምድር መምጣት ምስጢራዊ ህይወት ስለነበረው ሰዎች በሰው ሰውኛው አረዳድ በሰው ሰውኛው አስተሳሰብ በሰው ሰውኛው አመለካከት ባለመረዳታቸው ምክንያት ሰዎች የተናገሩትንም ጨምሮ አስረድቶት ነበር ነግሮት ነበር።
በአንድ ነገር ግን ተስማሙ። ናትናኤልም ናዝሬትን የሚያቃት ስለ ናዝሬት ያለው ዕውቀት ራሱን የቻለ ህይወት ነበረው። ናትናኤል የብሉይ ኪዳን ዕውቀት ነበረው። የብሉይ ኪዳን ዕውቀቱ ስለ ናዝሬት ስለሚባለው ቦታና ናዝሬት ላይ ስለመጣው የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ በጽሑፉም በዕውቀቱም የተባለውን ያክል የተነገረውን ነገር በቀላሉ አምኖ ለመምጣት የሚያስቸግረው ነበረ። ናዝሬትን የሚያቃት የወሮበሎች፣ የቀማኞች፣ የሽፍቶች መንደር ነበረችና ከናዝሬት መልካም ነገር ሊወጣ ይችላል እንላለው። ከዛ በፊት ግን ስለ አዳኝነቱ ያላዋቂ ንግግርም የሰማውን ስለ ዮሴፍ አባትነቱ ሲናገር ሰዎች የተናገሩትን ነገር ነበረ። ይህ እውቀቱ ያላደላደለበት ነበረ። ገና ጀማሪ ነበረ። ክርስትና ሂደት ነው። ክርስትና መጀመር ነው። ፈቃደኛ ሆኖ በተጠራንበት ዓላማ ራሳችን ለወደፊት ላለው እውቀት እያዘጋጀን ባለው ፍቅር እንድንኖር ነው። ነገር ግን መጀመሪያ እኛ ያገኘነውን ሰላም ለሰው መስጠት የምንችልበትን ፈቃደኝነትን አምላካችን እግዚአብሔር ከሁላችን ይፈልጋል። ፈቃደኞች ስንሆን እልከኞች አንሆንም። ፈቃደኞች ስንሆን ቦታውን የምናስረዳው መተው አይተው እንዲረዱ እንዲያውቁ እኔ ያልኩት ይሁን ብለው ትክክለኛ እኔ ነኝ የተናገርኩት ብለው ባለው ነገር አይጸኑም። ቦታውን ከነሱ አልፎ ለሚያውቁ ሰዎች፣ ለሚያስረዱ ሰዎች፣ ለሚያስተምሩ ሰዎች ይለቃሉ። እርሱ ግን ከእውቀት የሚያውቀውን ነቢያት ስለ እርሱ የመሰከሩለትን ነቢያት ምን ብለው ነበረ? ነቢያት ስለ ኢየሱስ ክርስቶስ የመሰከሩለት ብሎ ተናገረ። እነሆ በትንቢተ ዳንኤል ምዕራፍ 7 እንደምንመለከተው ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይም ደግሞ እንደምንረዳው አስቀድሞ ነቢየ እግዚአብሔር ዳንኤል የኢየሱስ ክርስቶስን ሞት ተናግሮ ነበረ። እነሆ መሲህ ከ62 ጊዜ 7 በኋላ ይገደላል ብሎ ነበረ። በዘዳግም ምዕራፍ 18 ቁጥር 18 ላይ ደግሞ ሙሴ እግዚአብሔር የዓለሙን መድኃኒት ኢየሱስ ክርስቶስን እንደሚወለድ ጀርባዬን ትመለከተኛለህ ብሎ እናንተ አይነት ነቢይ አስነሳለሁ ብሎ አምላካችን እግዚአብሔር ቃል ገብቶለት ነበርና ሙሴ ስለ እርሱ የተናገረውን አለ። ኢሳይያስ በእርሱ ቁስል እኛ ተፈወስን። ኢሳይያስ 53 ከአንድ ጀምሮ ተመልከቱት። ይህንን ነበር የጠቀሰው ነቢያ ስለ እርሱ የመሰከሩለት አለ። ከዛ በኋላ ነበር ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን አለ። መጥተህ እያለ መጥተህ ተመልከታለሁ፣ መጥተህ ተረዳለሁ። ከዛ በኋላ ተያይዘው መጡ። ፈቃደኝነታቸውን ገለጡ ወደ ኢየሱስ ክርስቶስ ለመቅረብ። ሲመጣ ኢየሱስ ክርስቶስ ናትናኤልን ተመለከተው። ነገር ግን አምላካችን መድኃኔዓለም ኢየሱስ ክርስቶስ ፊልጶስን ሂደህ ናትናኤልን ጠርተና ብሎ አላከውም ነበረ። በራሱ ተነሳሽነት በራሱ ፈቃድ ያገኘውን ሰላም ሌሎችም እንዲያገኙ በመውደዱ የቅርብ ወዳጁ የሆነውን ናትናኤልን ሲጠራ ናትናኤልን ኢየሱስ ክርስቶስ ሲመለከተው እንዲህ አለ፣ እነሆ ንጹሕ የእስራኤል ሰው አለ፣ ተንኮል የሌለበት አለ። መጣ ብሎ በአደባባይ ምስክርነት ኢየሱስ ክርስቶስ ሲሰጥ ይህንን ምስክርነት ለመቀበል ፈቃደኛ አልነበረም ናትናኤል። ከወዲህ ታውቀኛለህ፣ አሁን ስለ ናዝሬት የነበረው እውቀት አለ፣
ኢየሱስ ክርስቶስን ደግሞ ከዚህ በፊት የሚጠብቀው ነገር ነበር። ናትናኤል እነሆ ከበለስ በታች ሆኖ ይጸልይ ነበር። ይወርዳል ይወለዳል የተባለው ይመጣል የተባለው እውነተኛው መድኃኒት መቼ ነው የሚወርደው ይላል ይጸልይ ነበር። በዛ ቦታ ላይ የሚያቀው በዛ ቦታ ላይ የተጠበቀው መድኃኒዓለም ኢየሱስ ክርስቶስ በውስጡ የሚያቀውን የሚያቅ ሲመለከተው ሲያየው እናቱ ከበለስ በታች በስጋ አድሜው በስጋ ኢየሱስ ክርስቶስ በተገለጠበት ዘመን ናትናኤልም የተወለደው በዛ ዘመን ነበርና ህፃናት ሲታረዱ ደማቸው እንደ ጎርፍ ሲፈስ የናትናኤል እናት የፈጠረው እግዚአብሔር እርሱ ያድነው ይጠብቀው ይግደለውም ብላ ከበለስ በታች አስቀምጣው ነበረ። በዛን ሰዓት የተጠበቁ እኔ ነኝ ሲለው ከበለስ በታች ሳለ አየው አለው። ይህንን የሚያውቀው እሱ ብቻ ነበር። ከበለስ በታች ሳለ አየው አለው። እርሱ ይጸልይ ነበረ። ይወርዳል ይወለዳል ይመጣል የተባለው መሲህ መቼ ነው የሚወርደው ስትል ስትጸልይ ይሰማህ ነበረ። እኔ አለው አንተ አታየኝም። ይህ የመንፈሳዊ ህይወት የእድገት ደረጃ ነው። የበለስ በታች ኑሮ ምንድን ነው? ይህንን ሲናገር ልቡን ተመለከተ። እውነተኛ አምላክ መሆኑን አየ። በእውነት አንተ አለ። ናትናኤል ስለ ኢየሱስ ክርስቶስ መመስከር ጀመረ። አንተ በእውነት የእግዚአብሔር ልጅ ነህ አለው። አንተ በእውነት የእስራኤል ንጉሥ ነህ አለው። ኢየሱስ ክርስቶስ ወደሚደነቅ ሕይወት እንደመረጠው ሲያረጋግጥለት እንዲህ አለው። ከበለስ በታች ሳለህ አየው ስላልሁ አመንህን አለ። ቀጣይ ሕይወቱን ነገረው። አሁን እርሱ የመሰከረውን ምስክርነት አብ እንደሚመሰክር እንደሚያይ በደብረ ታቦር ተራራ ላይ ብርሃነ መለኮቱ ሲገለጽ ኢየሱስ ክርስቶስ ደቀ መዛሙርቱን የሰው ልጅ ሰዎች ማን ይሉታል ብሎ ሲጠይቅ የሰው ልጆች ኢየሱስ ክርስቶስን የሚሉት እርሱ ባልሆነው መንገድ እርሱ ባልሆነው ሲናገሩ ነበረ። በቂሳርያ ሄደው የሰሙትን ተናገሩ። ሙሴ የሚሉት ነበሩ። ከነቢያት አንዱ ነው የሚሉትም ነበሩ። ኤልያስም የሚሉት ነበሩ። እናንተ እኔን ማን ትሉኛላችሁ ብሎ ሲናገር ሲጠይቃቸው አንተ በእውነት የሕያው የእግዚአብሔር ልጅ ነህ። ናትናኤል የመሰከረውን ምስክርነት ዳግም ቅዱስ ጴጥሮስ ሲመሰክር ይህንን ምስክርነት ደግሞ የሥላሴ አንድነትና ሦስትነት የሚገለጥበትን የደብረ ታቦር ተራራ ላይ ምስጢሩ ሲገለጥ ታያላችሁ። ሰማይ ሲከፈት ወደሚደነቅ ብርሃን ወደ ተሻለ ሕይወት ከበለስ በታች ወጥቶ ከምክንያታዊነት ወጥቶ ከበለስ በታች ያሉ ሕይወታቸው ምን እንደነበረ በኃጢአት መኖር በጽድቅ ያለመኖር ከእግዚአብሔር የተለየ ሕይወት እግዚአብሔርን የማንረዳበት ሕይወት ነገር ግን በኃጢአት ሕይወት ሆነን እግዚአብሔር ያየናል፣ እግዚአብሔር ይሰማናል፣ እግዚአብሔር ሊያድነን የታመነ አምላክ መሆኑን የምንረዳበት ሕይወት ነው። ከዚህ የበለስ በታች ሕይወት እንድንወጣ እግዚአብሔር ይፈልጋል። የበለስ በታች ኑሮ ምንድን ነው? ለጥፋታችን ምክንያት የምንደረድርበት፣ ላለመመለሳችን ምክንያት የምናቀርብበት፣ ላለመዳናችን ምክንያት የምናቀርብበት፣ ላለመጾማችን፣ ሰላም ላለማግኘታችን፣ አንድነት ላለማግኘታችን፣ ፍቅር ያለመመስረታችን ምክንያት የምናቀርብበት። የመጀመሪያዎቹ ምክንያት አቅራቢዎች የበለስ በታች ኑሮ ነዋሪዎች የነበሩ አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በሉ
ከእግዚአብሔር በላይ ሌላ መምህር አግኝተው እግዚአብሔር የመጀመሪያው መምህር ሲያስተምራቸው እፀ በለስን እንዳትበሩ ከእርሷ በበላችሁ ቀን ትሞታላችሁ አላቸው። ሁለተኛ አስተማሪ ከሰባት ዓመት በኋላ አገኙ። ሁለተኛው መምህር ሰይጣን ነበረ፣ በእባብ ላይ አድሮ ስለ እፀ በለስ እፀ በለስን ብትበሩ ሕይወት ታገኛላችሁ። መምረጥ የእነርሱ ድርሻ ነበረ። በመዳን ጉዞ የሰው ልጅ ድርሻ የሚባል ነገር አለ። መምረጥ የእነርሱ ድርሻ ነበረ። እግዚአብሔር ብትበሩ ትሞታላችሁ፣ ሰይጣን ብትበሩ አምላክ ትሆናላችሁ። ስለዚህ ልባቸው ወዳዘነበረው ወዳመነው ነገር በድርጊት ገለጡት። ብዙ ጊዜ የብዙዎቻችን ትልቁ ችግራችን የምናቀውን እውቀት በህይወት ለመኖር የምናቀርበው ምክንያት ይወስነዋል። በመንፈሳዊ ህይወታችን አለማደጋችን ምክንያት የውቀት ችግር አይደለም። በምናቀው እውቀት ላይ ያለንን ጥልቅ ግንዛቤና አመለካከት ክፍተት ነው። መቼም ያንዳንዳችን ዛሬ በተለይ በዚህ ቤተክርስቲያን የምንገለገል ብዙ ዘመናትን ያስቆጠረን እዚህ አውደ ምረት ላይ ምን አይነት መምህራን መጥተው እንዳስተማሩ ልባቸው ያውቃል። የፈሰሰው የእግዚአብሔር ቃል በዚህ ቦታ ላይ የወረደው የእግዚአብሔር ቃል የተማርነው የተረዳነው የእግዚአብሔር ቃል አሉ የሚባሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተመርጠው በአስተዳዳሪነትም ቢሆን በተጋባዥ መምህራንነትም ቢሆን ስንት መምህራን እዚህ ቦታ ላይ ቆሞ አስተምረዋል። ያ ሁሉ መምህር ያስተማሩት በሕይወታችን ላይ ምን ያክል ፍሬ አፈራ? ምን ለውጥ አመጣ? ስለዚህ አሁን ችግራችን ምንድን ነው? ዛሬ ምን እንማራለን? የመዳን ቀን ዛሬ ነው የሚለውን ቃል ዛሬ አይደለም የሚሰማነው። ገና ቤተክርስቲያን ስንመጣ የመዳን ቀን ዛሬ መሆኑን ተነግሮናል። ይህንን ማየት የለም። እውቀት ሁለት አይነት ነው። ከፊደል የተቀረጸ እውቀት አለ፣ ከእግዚአብሔር የሚሰጠን ተፈጥሯዊ የሆነ እውቀት።